አይ ሰላሚና አጣ ተጨናነኩኝ በገዛ ቤቴ አረርኩ ባልበላ አንጀቴ ምን ይሻለኛል አልቻልኩም ምን አመልሽ ከፋ ጥፊ ወይ እኔ ልጥፋ ለምን ግን ለምን ክብሬን ረገጥሽው ለታመንኩበት ክፋት ነው ይሄስ ጥፋት አልዝትብሽ እንዲያርጎኛል ደግ ማሰብ ልብሽ ገርሞታል ልቤ ስሜት አስክሮሽ ስርቆት ለምደሻል ቤትሽ አስጠልቶሻል ለቃል መታመን ግዞት መስሎሻል አቤት ምን ይሻልሻል የኔን ያንቺ ሳብቅቷል ላስታራቂም ሰልችቷል ጭራሽ ብሶ አይን አውጥቷል በቅቶታል ኡፍ በቅቶታል ተሸንፈልሽ ነበርኩ አሁን ጨከንኩ ልለይሽ ልቤን ደፈንኩት በቃ ላንቺ ጠላውሽ ኡፍ ጠላውሽ ይቀርባይ ልቤን አማረሽዋል ጫካኛ አድርገሽዋል ህልሜን ገድበሽ አስንቀሽኛል አንቺስ አዋርደሽኛል እርሜን ላውጣ በቃ ሂጂ በእምነት ያትቀልጂ የዋሆዴን አስጨነቅሽ ጎዳሹ ኡህ ጎዳሹ ተሸንፈልሽ ነበርኩ አሁን ጫከንኩ ልለይሽ ልቤን ደፈንኩት በቃ ላንቺ ጠላውሽ ኡህ ጠላውሽ